بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. እንዴት ናችሁ ያገሬ ልጆች? ሰላም ናችሁ? አልহামዱሊላህ ረብል ዓለሚን። እንግዲህ በዛሬው ቪዲዮ ደግሞ የማሳያችሁ የሳሙና አይነት የጠቆረ የሰውነታችን ማንኛውም የሰውነታችን ክፍል የጠቆረን ቦታ የምናጸዳበት ወይም የጠቆረን ምናጸዳበት ይሆናል ማለት ነው። ከዚህ ቀደም በሰብዬ በሰራሁት ቪዲዮ ወይም ትናንት በሰራሁት ቪዲዮ ላይ ከዛ ሳሙና ላይ አያይዤ አንድ ላይ ያልሰራሁት ለየት የሚያደርገው ነገር ስላለ ነው ማለት ነው። ብዙ ሰዎች ብዙን ጊዜ በደንብ ልብ ብለው ማያደምጡ ሰዎች አሉ። እንደዛ አይነት ሰዎች ደግሞ እንትን ጥንቃቄ ለነሱ ለማድረግ ነው። እና ልክ ሳሙናውን ይሄ የሞራ ሳሙና ምንም አይነት ሽታ የሌለው የልብስ ሳሙና እሱን ሳሙናውን እንፈጫለን። እንደዚህ ፈጭተን ከዛ በኋላ ሳሙናውን አንድ ማንኪያም ሊሆን ይችላል፣ ሁለት ማንኪያም ሊሆን ይችላል፣ ሶስት ማንኪያም ሊሆን ይችላል። ለጊዜው የምንጠቀምበትን ብቻ ነው የምንሰራው። እህቶቼ ለጊዜው የምንጠቀምበትን ብቻ። እንደዚህ ሳሙናውን ከወሰደን በኋላ ትንሽ ውሃ እናደርግበትና እናዋህደዋለን። ከዛ በኋላ የፈላ ውሃ ላይ የፈላ ውሃ እንደዚህ እሳት ላይ እንጥድና የፈላ ውሃ ላይ አድርገን በሳህን ላይ አስቀምጠን እናዋህደዋለን፣ እናማስለዋለን። ምን እስከሚሆን ክሬም እስከሚሆን ድረስ ማለት ነው። ክሬም እስከሚሆን በደንብ አድርገን እናዋህደዋለን። እሺ፣ ለዚህ የሳሙና አሰራር ምን ያስፈልገዋል? ቅድም እንዳልኩት አንደኛው ያው ምንም አይነት ኬሚካል ወይም ደግሞ ምንም አይነት ሽታ የሌለው ሳሙና ንጹህ፣ እንደዛውም ደግሞ ወተቱ እኔ ለምሳሌ አሁን የምታዩት ወተት ዱቄት ወተት ነው የበጠበጥኩት። እናንተ ዱቄቱን ወተት ልትበጠብጡ ትችላላችሁ፣ ፈሳሽን ወተት ሊሆን ይችላል። እንደዛውም ደግሞ ኦክሲጂን፣ እንደዛውም ደግሞ እንቁላል። የእንቁላል ቢጫውን አንጨምርም፣ ነጩን ብቻ ነው የምንጨምረው። ኦክሲጂን እኔ የተጠቀምኩት ኦክሲጂን ቁጥር 6ን ነው። 6 ኤችኦ ነው የተጠቀምኩት። እናንተ ግን ከዚህ ቁጥር እስከ 10 ያለውን ብትጠቀሙ 10 ብትጠቀሙ ችግር የለውም። የኦክሲጂኑን አንድ ማንኪያ፣ አንድ እንቁላል ቢጫውን፣ ወተት፣ ሳሙና። የሳሙናውን እንግዲህ እንደነገርኳችሁ እንደ አስፈላጊነቱ አንድ ሰው የሚፈልገው ለጉልበቱ ብቻ ሊሆን ይችላል፣ ለግሩ ብቻ ሊሆን ይችላል፣ ክርኑ ላይ ሊሆን ይችላል። እንግዲህ ይሄ ቦታ ብዬ መቁጠር አያስፈልግም። ከፊታችን ውጪ ማንኛውም የጠቆረ ቦታ የሚያስለቅቅ ነው። ለዚህ ነው እንዳይምታታባችሁ ለፊት ከምንጠቀመው ሳሙና ጋር። አንዳንድ ሰዎች ቅድም እንዳልኩት በደንብ አያደምጡም። ስለዚህ እንዳይምታታ ለእነሱ ጥንቃቄ ለማድረግ በሚል ነው ከትናንትናው ጋር ወይም ከዚህ ቪዲዮ ቀደም ብሎ ካለው ጋር አያይዤ ያልሰራሁት፣ ለብቻው የምሰራው ለዚህ ነው ማለት ነው። ፊት ላይ አንጠቀመው። እንግዲህ ቅርታ አድርጉልኝ፣ የምደጋግመው ጥንቃቄ እንድታደርጉ ነው። ፊት ላይ አንጠቀመው። ጉልበት ሊሆን ይችላል፣ እግራችን ሊሆን ይችላል፣ ማንኛውም የሰውነታችን ክፍል የጠቆረውን ቦታ ያንን የምናስለቅቅበት ያንን የምናጸዳበት ማለት ነው። ያ ስለሆነ ይሄንን ሁሉ ካደረግን በኋላ በደንብ አድርገን እናማስለዋለን። በተለይ እንቁላል ደግሞ በደንብ መመታት ያስፈልገዋል። ሳሙናውን ብቻ ነው ቅድም እንዳያችሁት እሳት ላይ አድርገን የፈላ ውሃ ላይ አድርገን ክሬም እስከሚሆን ድረስ የምናማስለው እንጂ እንቁላሉንም እሳት ላይ አናደርገውም፣ ኦክሲጂኑንም እሳት ላይ እያለ አንጨምርም። ሳሙናው ክሬም ከሆነ በኋላ አውርደን ቀዝቀዝ ሲል እነዚህን ነገሮች ተጠቅመን ማለትም እንቁላሉን፣ ኦክሲጂኑን፣ እንደዛውም ደግሞ ወተቱን እንጨምርና በደንብ አድርገን እንመታዋለን። ክሬም ይሆናል ማለት ነው። በቃ ከዛ ምን እናደርጋለን? ያን የጠቆረ ቦታ ቀስ እያደረግን በደንብ አድርገን እናሸዋለን። ሰውነታችን ልክ ቫዝሊን እንደምንቀባ አሸት አድርገን አዳርሰን አሸት እናደርገውና ለአንድ ሰዓት ያህል ብንተው ችግር የለም ማለት ነው። ከዛ በኋላ በምን
በመታሻ በመታሻ እንትን ያሽን አድርገን ሙሉ ገላችን ሊሆን ይችላል በመታሻ ቀስ እያደረግን በመታሻ እየታሸን እንታጠባለን። ይሄንን እንደ አስፈላጊነቱ የምንጠቀመው እንደ አስፈላጊነቱ ይሄ ነው እንግዲህ እኔ የምጠቀመው ኦክሲጅን ማለት ነው። እንደ አስፈላጊነቱ ስላችሁ በሳምንት 2 ቀን ሊሆን ይችላል፣ በሳምንት 1 ቀን ሊሆን ይችላል፣ በሳምንት 3 ቀን ሊሆን ይችላል። ወይም ደግሞ የሆነ ዝግጅት ያለበት ሰው ቶሎ ውጤቱን እንትን ለማለት የፈለገ ወይ በየቀኑ ሊሆን ይችላል። በሳምንት ቅድም እንዳልኩት አንድ ቀን ተጠቅሞ አንድ ቀን ላይ ይጠቀም ይችላል፣ እንደየ አስፈላጊነቱ። ስለዚህ እንግዲህ የጠቆረ ሰውነታችንን በዚህ አድርገን ማጽዳት እንችላለን ማለት ነው። በዚህ አጋጣሚ ከዚህ ቪዲዮ ቀደም ብዬ የሰራሁት ሳሙና አንድ ያልጠቀስኩት ነገር አለ ቀርታ፣ ያንን ቪዲዮ ያላያችሁም እንግዲህ ከዚህ ቪዲዮ በታች ሊንኩን አድርገዋለሁ። እሱን ሳሙና ስንጠቀም እንደ ሳሙና ብቻ አይደለም የምንታጠበው፣ እንግዲህ ረስቼ ነው እዛ ላይ ያልተናገርኩት። እንደ ሳሙና በጊዜው ብቻ እንደዚህ አይደለም የምንታጠበው፣ እንደዚህ ሰውነታችን ላይ ቅብት አድርገ ነው። እንደ አረፋውን እንደዚህ በእጃችን እንትን ካደረግን በኋላ ሰውነታችንን ቀባብተን ማለት ፊታችንን ቀባብተን እንተወዋለን ለአንድ ለግማሽ ሰዓት። እንደዛ ነው ጥሩ የሚሆነው ማለት ነው። ምንም አይነት ያው ከተፈጥሮ ነገር ነው የተሰራው እንዳያችሁት፣ ምንም አይነት ሳይድ ኢፌክት የሌለው እና በዛ መልኩ ያንን ሳሙና ከዚህ በፊት ከዚህ ቪዲዮ በፊት ያለውን ሳሙና የምትጠቀሙ ለፊታችሁ ግማሽ ሰዓት ፊታችሁ ላይ አስቀምጡት፣ ግማሽ ሰዓት ፊታችሁ ላይ አስቀምጡት። ይሄንን ግን ለጠቆረ ቦታ የምትጠቀሙትን ግን ምንድነው ማድረግ ያለባችሁ? ለአንድ ሰዓት ሰውነታችሁ ላይ ብትተውት ምንም ችግር የለውም። መሆኑም ያለበት እንደዛ ነው። ከመታጠባችሁ በፊት እንደዛ ሰውነታችሁ ላይ አድርጉትና ከዛ በኋላ አንድ ሰዓት ሲሆን እንደዛ ብትታጠቡት ጥሩ ውጤት ይሰጣል።